جيب فلوسي جيب فلوسي من عم تبابر جيب مقالي تلوالي بقى عدت مقالي نمجمت عسي زارة لن دي تجاوتك ستبال على مدنو بيمتلو عيدا برمدي من عبدي لو على عبدي لي عبدي لي كوال عبادي تبالتو على سومالين تبالتو اسر بيت غب سومالين اسر كسو بزال عيدو ولا جواتا نو عبدي لي تجاوتو عندو جواتا اسر بيت اس غب እግሪ እንዲህ ነው ጫዋታ አባት በቁማር ስትጫት ዚስ ጉድ ይላል መቀሌን ያስረከስክ ደግሞ እናትን በጨበጣ ጨዋታ የለም ትመልሳለህ ትመልሳለህ እምቢ ካልክ በጉልቤ ነው በቃ ደብረጽዮን ዋዛ ጉልበቴ እንዲህ ስለሆነ ወገኔ አለ እኮ ቁማር ተበልቻለሁ አገሬን ናይ ትግራይ ህዝቢ ስልጣነ ጦርነት አዋጅ እኔ ብቻ የሚዘጉት ዘይተኛ ለጉት ይጫል ናይ መቀሌ ህዝቢ አገሬ ቁማር ተበሊው ሀዞ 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 ድብልጽግና ሀዞ ሀዞ እሰይ ማናባ ክልልን አስረክሰ ተጫዋታል አዳሚ ሶማሊንማ በላት እኮ እግዚአብሔር ጆከር መጣ ያርጎን የበላት ደግሞ አብዲል ከርጭ እዚ አማራ ክልልን ኤለ መሬት አድርጎ ኤጦር ለመሬት ጥሎ ነው የበላት ነው አያብዲስ አይ ሽመልስ ቀልድ ቁማር እኮ ነው አሲሰ እኮ የምትጫወተው ክልልን እዚህ ደቡብ ክልልን እግዚአብሔር ለመሬት አስር ቁጥር ልብን ጥሉ ላጥ መቀሌን በጆከር መቀሌን እኮ በጆከር ሊበላት ነበር እኮ ንጠን ታደርገዋለ በጨበጣ ተጫውታ ላጣለች ህዝቤ ያለ ደብረ ጽዮን እዛ ከገባ በኋላ የተጫወተ ቀን ነው አሉ የተጫወተ ቀን እንደዚህ ናብይ ጋር ቁጭ ብሎ ቁማሩ በክልል የተጫወተ ቀን ህዝብ ያለ እንደምታቁት እኔ በጨበጣ ነው የተጫወትኩት አልያስ ማለት አልያስ ያዙ መቀሌ ህዝብ ያርነት በጨበጣ ተብልቻለሁ እንግዲህ ናይ ንቃተ ህዝብ ያስፈልገኛል ካልሆነ ብልጽግና እናቴ ጆከር ለመሬት ጥሎ ነው እኔን የበላኝ መቀሌን የበላኝ መጨበጣ ነው ፕሊዝ ናይና ሀግዙን አይኮን ፕሊዝ እርስ በርስ እዛ ቁማር ተጫውተክኛል ምንድን ነው ፍጠሩ ምትል እኔ ያሳዝኑኝ አማራዎች ናቸው እግዚአብሔር እንዲህ ጦር ለመሬት ደግሞ ጦር ጥቁር ጥቁር